ሰላም ጤና ይስጥልኝ ፍጹም ሰለሞን እባላለሁ ከቫይባል ግራፊክስ አርት ኤንድ ዲዛይን ስቱዲዮ ዛሬ ይዤላችሁ ቀረብኩት የፎቶሾፕ ቱቶሪያል ነው በዚህ ቱቶሪያል ላይ እንግዲህ የተለያየ መጽሔቶች ላይ ስፔሻሊ የጋጀት መጽሔቶች ላይ ብዙ ጊዜ የአይፎን ስልክን እናያለን የአይፎን ስልክ በተለያየ አይነት መንገድ ፎቶ ይነሳል እንደዚሁም ደግሞ ብዙ ጊዜ ላይክ ፎቶሾፕ እና ኢሉስትሬተርን በመጠቀም ቬክተር እና እንደዚሁም ደግሞ አስተር ኢሜጅ ዲዛይን ይደረጋል ስለዚህም ዛሬ በቀላሉ በሲምፕል ስቴፖች እንዴት የአይፎንን ስልክ ዲዛይን እንደምናደርግ እናወራለን በቀላሉ ስቴፖች ሲምፕል አይፎን ዲዛይናችንን ክሬት ማድረግ እንችላለን ማለት ነው ኦኬ በመጀመሪያ የሚያስፈልገን አዲስ ሌየር ነው አዲስ ዶክመንት ነው አዲስ ዶክመንታችን A4 size ሊኖረው ይችላል ኦኬ ዘን የምንጠቀመው የካስተም ሼፕ ቱል ነው የካስተም ሼፕ ቱላችን ላይ በመሆን ራዲየሱን 177 ፒክሰል ላይ እናደርጋለን ዘን በቀላሉ ይሄንን የአይፎን ስልክ ነው ድሮው እናደርገው ማለት ነው ይሄንን እንግዲህ ቁመቱን ያው ሞር ፕሮፖርሽናል አድርገን ዲዛይን እናደርጋለን ስንሰራው ኦኬ በዚህ አይነት መንገድ ሊሆን ይችላል ኦልራይት ዘን በቀላሉ የምንፈልገውን ከለር መስጠት እንችላለን ለጊዜው ኦኬ ድሮ ስታደርጉ ጅስ ፕሮፖርሽናል አድርጋችሁ ድሮ አድርጉት ኦኬ ኦኬ ከዚህ በኋላ የሚቀጥለው ስቴፕ ራሱን ክሬት ያደረግነውን ሼፕ አልትን በመያዝ ዱፕሊኬት እናደርገዋለን አልተን በመያዝ ዱፕሊኬት እናደርጋለን ኦኬ ይሄኛውን ለጊዜው ሌላ አይነት ከለር መስጠት ትችላላችሁ ላይክ እንደ ግሬ አይነት ከለር ዘን ኤዲት ፍሪ ትራንስፎርም ማለት እንችላለን ሺፍትን እና አልተን በመያዝ ሳይዙን በተወሰነ መንገድ እንቀንሰዋለን ማለት ነው ኦኬ ኢንተር እንላለን ትራንስፎርሜሽናችንን ኮሚት ለማድረግ ዘን በዚህ አይነት መንገድ አጀስት እናደርጋለን ማለት ነው ኮንትሮል ቲ ማለት እንችላለን ለፍሪ ትራንስፎርም ኦኬ ከዚህ በኋላ ለስክሪኑ ሳይዝ አጀስት እናደርጋለን የስክሪኑን ሳይዝ አጀስት እናደርጋለን ይሄን የምናደርገው ደግሞ በሬክታንግላር ቱላችን ነው መጀመሪያ ሼፑን ክሬት ያደረግነው በሼፕ ራውንድ ሬክታንግላር ቱል ነው የሚባለው ነገር ግን አሁን የምንጠቀመው የሬክታንግላር ቱልን ነው ላይክ በዚህ አይነት መንገድ ይህንን የመስታወቱን ፓርት ወይም ስክሪኑን ፓርት ክሬት እናደርጋለን ማለት ነው ኦኬ ኦኬ ዲዛይን የምናደርገው የአይፎን ሞዴል አይፎን 4G ነው ኦኬ ላይክ በዚህ አይነት መንገድ ማስተካከል እንችላለን ማለት ነው ኦኬ ኦልራይት ስለዚህ ይሄንን ከለር ምን ሰጠው ላይክ ዳርከር የሆነ ግሬ የሆነ ከለር ይሆናል እንደዚሁም ወደ መሃል ላይ ወዳለን ሌየር በመመለስ በቀላሉ ይሄንን ሌየር ሲምፕሊ ሌየራችን ላይ ራይት ክሊክ በማድረግ ብሌንዲንግ ኦፕሽንስ እንለዋለን ብሌንዲንግ ኦፕሽንስ ላይ በመምጣትም ግራዲየንት ኦቨርሌይ ነው የምንጠቀመው እንጠቀመው አይነት የግራዲየንት ከለር ልክ ግራዲየንት ግራዲየንቱ ላይ በቀላሉ ክሊክ በማድረግ ግራዲየንት ኤዲተር ዳያሎግ ቦክስ ማግኘት እንችላለን እንደዚሁም የተለያዩ ሶስት ስላይደሮችን ክሬት እናደርጋለን ኦኬ የመጀመሪያው ኮምፕሊትሊ ብላክ ነው እንደዚሁም ከዳርና ከዳር ያሉ ዳርከር የሆኑ ግሬ ከለሮች ይሆናሉ ማለት ነው ኦኬ ይሄኛውን በቀላሉ አልተን በመያዝ ዱፕሊኬት ማድረግ እንችላለን በዚህኛው ሳይድ ኦኬ ራይት ኦኬ ከዚህ በመቀጠል ሲምፕሊ የግራዲየንት ኤዲተራችን ኦኬ ብለን ከዚህ ዳያሎግ ቦክስ መውጣት እንችላለን የሚቀጥለው ስቴፕ የሚሆነው ሲምፕሊ ይሄንን ሌየራችን ወይም ስክሪኑ ሌየር ክሊክ በማድረግ ደብል ክሊክ በማድረግ
እዚው ሌየር ስታይል ለማምጣት ስትሮክን ሰጧል የስትሮኩን ከለር ላይተር የሆነ ግሬይ ከለር ነው እናደርገው not that much ብዙ የበዛ ላይት የሆነ ከለር ሳይሆን በተወሰነ መንገድ ላይት ከለርን ሰጧለን ኦኬ ዘን የፖዚሽኑን ማለት ነው ስትሮክ ፖዚሽኑን ኢንሳይድ ላይ ነው እናደርገው ኦኬ ኢንሳይድ ላይ ነው እናደርገው እንደዚሁም ኢነር ሻዶውን ሰጧለን ኢነር ሻዶውን ሰጧለን መጀመሪያ ኦፓሲቲውን ከፍ እናደርጋለን እንደዚሁም ዲስታንስ እንደዚሁም ሳይዙን ከፍ እናደርጋለን ማለት ነው ስክሪኑ ኦኬ ከዚህ በኋላ ወደ ሚቀጥለው ስቴፕ ስናልፍ ሲጋር የስልኩ ስፒከር አለን በቀላሉ ይሄንን ስፒከር የራዲየስ የራውንድ ሬክታንግል ራዲየሳችንን ወደ 355 መቀየር እንችላለን ዘን ላይክ ኢን ሼፕ ይሰጣናል ማለት ነው ኦኬ ወደዚህ ነው ስዶአለን ኤግዛክትሊ መሃል ላይ ነው የምናደርገው ኮንትሮል ቲን በመውሰድ ኮንትሮል ቲ በማለት ትራንስፎርም ቱላችንን ክሬት ማድረግ እንችላለን ትራንስፎርም ቱላችንን ማምጣት እንችላለን ከዚህም በኋላ በቀላሉ ይሄንን ስፒከር ኢፌክት የምንሰራበት ሲምፕል ሜተድ ነው ማሳያችሁ ላይክ ፋይል ኒው በማለት ዩኒትሳችንን ወደ ሴንቲሜትር እንቀይረዋለን ዘን 10 ኦኬ ሲምፕሊ 15 ባይ 15 የሆነ አዲስ ዶክመንት ክሬት እናደርጋለን እዚህ ዶክመንት ላይም በቀላሉ ሁለት ስኩዌር የሆኑ ሼፖችን ክሬት እናደርጋለን ማለት ነው ብላክ ነው ፊልም እናደርጋቸው ኦኬ ዘን ዱፕሊኬት በማድረግ አንደኛውን በዚህ ሳይድ ነው የምናስቀምጠው ሁለቱንም ሴሌክት በማለት ኮንትሮል ትራንስፎርም አንድላችንን እናገኛለን ኦኬ ልክ በዚህ አይነት መንገድ ከቀየር ነው በኋላ ይሄንን ሌየሮቻችንን በጠቅላላ መርጅ ቪዚብል ማለት እንችላለን ዘን ኤዲት ዲፋይን ፓተርን ነው የምንለው ዲፋይን ፓተርን ብሏለን ፓተርናችንን ስፒከር ብለን ሪኔም ማድረግ እንችላለን ኦኬ ዘን ወደ ዶክመንታችን ነው የምንመለሰው ሶሪ ወደ ዶክመንታችን እንመለሳለን በቀላሉ ለዚህ ሼፒን አይነት ግሬይ ከለርን ሰጥቷለን ኦኬ ዘን ላይ ደብል ክሊክ በማድረግ የብሌንዲንግ ኦፕሽን ሌየር ስታይል ዳያሎግ ቦክስ እናገኛለን ማለት ነው በቀላሉ ኢነር ሻዶው እንለዋለን ወደ ውስጥ የገባ ሼፕ ነው የሚኖረን በዚህ አይነት መንገድ ማለት ነው ኦኬ ሼፓችንን ፕራፕስ ራስተራይዝ ማድረግ እንችላለን ራስተራይዝ አድርገን ደብል ክሊክ በማድረግ እንደገና ወደ ድሮፕ ሻዶው እንመለሳለን የተወሰነ ኦፓሲቲውን ከፍ እናደርጋለን 76 will be nice ከዚህ በኋላ በቀላሉ ወደ ፓተርን ኦቨርሌይ ነው የምንመጣው ቅድም ሴቭ ያደረግነው ፓተርን እዚህ ውስጥ አለ ይሄ ነው ፓተርናችን ፓተርናችንን ሴሌክት እናደርጋለን እንደምታዩት ሳይዙ ትልቅ ነው እዚህ ላይ ነገር ግን ስኬል የሚል ሲምፕሊ ሳይዝ የምናሳንስበትና የምንጨምርበት ኦፕሽን አለን ፓተርኖቻችን ላይ ስለዚህ ሳይዙን በምታሳንሱት ሰዓት ኤግዛክትሊ ይሄን የሚመስል ኢፌክት ይሰጠናል ማለት ነው ኦኬ በቀላሉ ኦኬ እንለዋለን ዋንስ አገይን አዲስ ሌየር ክሬት በማድረግ ይህንን ኢፌክት ከዚሁ ከአዲሱ ሌየር ጋር መርጅ ዳውን እንለዋለን ወይም በቀላሉ ይህንን ሌየር ኮንትሮል ጄ ብለን ዱፕሊኬት ማድረግ እንችላለን ዱፕሊኬት ያደረግነውን ሌየር ስታይል ክሊር ሌየር ስታይል ማለት እንችላለን ዘን የምንፈልገውን አይነት ከለር እንሰጠዋለን ኢቨን ኢፍ ግራዲየንትም ሊሆን ይችላል ኦኬ ዘን በቀላሉ ብሌንዲንግ ሞዱን ወደ መልቲፕላይ መቀየር እንችላለን ማለት ነው ኦልራይት ስለዚህ በዚህ አይነት መንገድ ይህንን ስፒከር ኢፌክት ክሬት ማድረግ እችላለሁ ዋንስ አገይን ሼፕ 3 ላይ ወይም ደግሞ ኢፌክቱን ፓተርኑን አፕላይ ያደረግንበት ሌየር ላይ በመመለስ ስትሮክ እንሰጠዋለን ስትሮካችን ከለር ላይተር የሆነ ግሬ ነው የሚሆነው
ሳይዙን በተወሰነ መንገድ እንቀንሰዋለን እንደዚሁም ፖዚሽኑን ኢንሳይድ ላይ ነው እናደርገው ኦኬ ፕሮፕስ የተወሰነ ነጣ ያለ ከለር እንሰጠው እንችላለን ኦኬ ዘን ኢነር ሻዶው 100% ላይ እናድርጓለን ማለት ነው ኦኬ ስለዚህ በቀላሉ ይሄንን የስፒከር ኢፌክት በዚህ አይነት መንገድ መስራት እንችላለን ማለት ነው ኦራይት ዘን የሚቀጥለው ፓርት እዚሁ ካጠገቡ ላይ የካሜራ ድሮዊንግ ይቀርናል ይሄንንም በቀላሉ ክሬት እናደርጋለን ኦኬ አዲስ ሌየር ክሬት እናደርጋለን ክሬት አድርገን አዲስ ሌየር ላይ gray yona fill እንሰጣለ darker yona gray ከርሳ darker yona gray fill እንሰጣለ ዘን double click በማድረግ inner shadow እንሏለን right distance-ውን እንደዚሁም size-ውን አስተካክሏለን እንደዚሁም stroke እንሏለን stroke-ው ልክ በተመሳሳይ ቅድም እንዳደረግነው ሁሉ lighter color ሰጠን stroke size-አችንን እንቀንሷለን then position inside line men arago all right kazi bwalam iziu shape achin le lela and shape create naragal addis layer create bemareg this time gradient num nitekemo okay gradient tool achin nosdale yemnitekemo white color nu simply kalai shiftin bemeyas in gradient apply እናደርግበታል እንደዚሁም ከስር ኦኬ ናው ዛት ማች ተወሰነ ኦኬ ዘን ዲሴሌክት ማድረግ እንችላለን ኦራይት control t በመውሰድ ትራንስፎርም ማድረግ እንችላለን ኦኬ ሴንተር ላይ ነው የምናደርገው እንደዚሁም አልትን በመያዝ ዱፕሊኬት እናደርጋለን ዘን አሁንም ኮንትሮል ቲን በመውሰድ ሮቴት ማድረግ እንችላለን ሲስተም ኮንትሮል ቲ ወንስ አገይ ሳይዙን ማሳነስ እንችላለን ኦራይት ኦኬ ፕሮፕስ መልሰን ሮቴት ማድረግ እንችላለን ኦኬ control t መውሰድ እንችላለን once again size-ው በተወሰነ መንገድ አሳንሷል ኦኬ በቀላሉ select ያደረግን size-አቸው ማሳነስ እንችላለን ማለት ኦኬ ስለዚህ ካሜራችንን በዚህ አይነት መንገድ መጨረስ እንችላለን እንደዚሁም ወደዚህ ስንመጣበት ሰዓት በቀላሉ ጋይዳችንን ወስደን ሴንተሩን ለማግኘት ማለት ነው ኦኬ በዚህ አይነት መንገድ ሴንተሩን ካገኘን በኋላ ሌላ ሼፕ ክሬት እናደርጋለን ኦኬ ጋይድ መውሰድ እንችላለን ጋይድን እናገኘው ቪውስ በመግባት ነው ቪው ሾው ጋይድስ ማለት እንችላለን ኦር ሩለርስን ቼክ ማድረግ እንችላለን መጀመሪያ ይቅርታ ሩለርስን ቼክ ማድረግ እንችላለን ዘን ጋይዳችሁን ድራግ ያረጋችሁ መውሰድ ትችላላችሁ ስለዚህ እዚህ ላይ መምጣት በቀላሉ ሌላ ሼፕ እንጨምራለን እዚህ ጋር የአይፎን በተን አለ ኦኬ ለዚህ እንደዚሁ አዲስ ሌየር ክሬት በማድረግ ግራዲየንታችን ግራዲየንት ቱላችንን እንመስደው ከዚህ ሳይድ እና ከዚህ ሳይድ አፕላይ እናረግለታለን ማለት ነው ወይም በቀላሉ ኦኬ በቀላሉ ዳርከር የሆነ ከለር ፊል ማድረግ እንችላለን ኦኬ
እዚሁም ደብል ክሊክ በማድረግ ኢነር ሻዶውን መጠቀም እንችላለን። እዚሁም ላይ ኦኬ ዘን ግራዲየንት ኦቨርሌይን አፕላይ እናደርግበታለን። እዚ ግራዲየንት ኦቨርሌይ አጀስት የምናደርጋቸው ከለሮች የመጀመሪያውን ዳርከር የሆነ ግሬ ነው የምናደርገው። ኦኬ ዘን አንግሉን እንቀይረዋለን። ኦራይት በዚህ አይነት መንገድ አንግሉን እናስተካክለዋለን። አብስ ኢነር ሻዶውን ኦፓሲቲ መጨመር እንችላለን። ኦል ዘ ዌይ ዘን እዚሁ ጋር የራውንድ ሬክታንግል ራዲየሳችንን በመቀነስ ለምሳሌ 85 ልናደርገው እንችላለን። ስቲል ትልቅ ነው 85። ስለዚህ ኦል ዘ ዌይ ቀንሰን 45 መጠቀም እንችላለን። ስቲል ትልቅ ነው። ስለዚህ 15 አደርገዋለሁ። ኦኬ በቀላሉ ከለሩ ላይተር ግሬ ማድረግ ይችላሉ። እንደዚሁም ሼፑን ክሮፕ ለማድረግ በቀላሉ ራስተራይዝ ልዋለሁ። ስለዚህ የምፈልገውን ፓርት በሬክታንጉላር ማርኩዊ ቱል ሴሌክት ማድረግ ይችላሉ። ኦኬ ደም በቀላሉ ዲሊት ማድረግ ይችላሉ ማለት ነው። ላይ ደብል ክሊክ አደርጋለሁ። ዋንስ አገን ግራዲየንት ኦቨር ሌሎ አለኝ። ዘን ሁለት አይነት ከለሮችን ነው የምጠቀመው። የመጀመሪያው ሚድል ቶን ያለው ግሬ ሊሆን ይችላል። ዘን መሀል ላይ ዋይት ይኖረናል፣ እንደዚሁም ፋይናሊ ግሬ ይኖረናል ማለት ነው። ኦኬ ብለን በቀላሉ ይህንን በተን ኢፌክት እንጨርሳለን ማለት ነው። ኦኬ ስለዚህ ፋይናሊ አይፎናችን ይሄንን ይመስላል ማለት ነው። ኦኬ ኦልራይት ኦኬ በቀላሉ ሴንተር ላይ እናደርጋለን ስፒከሩ። ኦኬ እዚህ አይነት መንገድ ኦልራይት ኦኬ ይሄንንም ሼፕ ኦልሶ ወደ መሀል እናወርደዋለን። ኦኬ ከዚህ በኋላ በቀላሉ ለባክግራውንዳችን ጀስት ባክግራውንዳችን ላይስ ወደ ብላክ እንቀይረው። ዜን ቪውስ በመግባት ክሊር ጋይድስ ማለት እንችላለን። ኦራይት ዜን የምንመርጠው ላይተር የሆነ ግሬ ነው ለባክግራውንዳችን በዚህ አይነት መንገድ ማለት ነው። ዘን ዘሆል ሴሌክት በማድረግ በተወሰነ መንገድ ማሳነስ እንችላለን ሳይዙ። ወንስ አገን ኢን ሼፕ ዱፕሊኬት እናደርጋለን አልተን በመያዝ ከኋላ ነው የምንወስደው ዚስ ታይም። እዚሁም ኦልሶ ስትሮክ እንለዋለን። ስትሮክ ማለታችን በፊት ግን በቀላሉ ራስተራይዝ ማድረግ እንችላለን ሌየራችን። ኦራይት ራስተራይዝ እናደርጋለን። ዘን በቀላሉ ደብል ክሊክ በማድረግ ስትሮክ እንለዋለን። ኦኬ ሴንተር ላይ ማድረግ እንችላለን።
ፖዚሽኑን ሴንተር ላይ እናረጋዋለን። ኦር በቀላሉ ግራዲየንት ኦቨር ላይ ማድረግ እንችላለን። ላይተር የሆኑ ከለሮችን መጠቀም እንችላለን። ኦልራይት ዘን አንግሉን እንቀይራለን። ኦኬ አንግሉን እንቀይራለን። ከዙም በማድረግ ተወሰነ መንገድ ሳይዙ አጀስት እናረጋዋለን ማለት ነው። ዙም በማድረግ ሳይዙን አጀስት ማድረግ ይችላል። ዋን ሞር ታይም ይሄንን ሌየር ዱፕሊኬት አርጓለሁ። ዚስ ታይም ደግሞ ከሱ ኳላ ካለን ሌየር ኳላ ነው የሚሆን። እስቲ ኳላን ወስደዋለን። ደብል ክሊክ በማድረግ ግራዲየንት ኦቨርሌይ ጋር መጣለን። ዘን አንግሉን ነው የምንቀይረው። ኦኬ አንግሉን እንቀይራለን። ዘን ይሄኛውን ደግሞ በቀላሉ ጎን ነው ወጣም እናረጋው እንደምታዩት እዚህ ጋር ማለት ነው። ዘንሱን በማድረግ ተወሰነ መንገድ ከዚህ ወጣ እናረጋው ማለት ነው። ኦልራይት ስለዚህ እስካሁን በጥሩ ሁኔታ መተናል። ኦኬ ዘን ሁሉንም ሌየሮቻችንን ሴሌክት እናረጋቸዋለን ከባክግራውንድ ውጪ ማለት ነው። ዘን አልትን ይዘን ዱፕሊኬት ማድረግ እንችላለን። ዱፕሊኬት ያረግናቸው ሌየሮች መርጅ ሌየርስ እንላቸዋለን። ኦኬ ዘን ሴንተር ላይ እንወስዳለን። በቀላሉ ኮንትሮል ክሊክ በማድረግ እንደዚሁም ራይት ክሊክ በማድረግ ፍሊፕ ቨርቲካል እንሏለን። እንደዚሁም መጨረሻው ሌየር ላይ ነው የምንወስደው ከባክግራውንዳችን ፊት ለፊት ማለት ነው። ዘን ሌየር ማስክ ክሬት እናደርጋለን። ይሄኛውን በቀላሉ ሪፍሌክሽን ነው የምናደርገው። ሌየር ማስካችንን የምንጠቀምበት ቱል ግራዲየንት ይሆናል። እንደዚሁም ከታች ሲምፕሊ ሺፍትን ይዘን መምጣት ወደ ላይ ድራግ እያደረግን ይሄንን አይነት ኢፌክት እንሰጣለን ማለት ነው። ኦልራይት እንደዚሁም ከባክግራውንዳችን አዳዲስ ሌየር ክሬት በማድረግ ይሄንን ሰርኩላር ሆነ ወይም ኤሊፕቲካል ሆነ ሼፕ ሴሌክት እናረጋለን። ዘን በተወሰነ መንገድ ነጣ እናረጋዋለን። የፎርግራውንድ ከለራችንን ፊል እናደርጋለን። እንደምታዩት ከባክግራውንድ ከለር በተወሰነ መንገድ ነጣ ይላል። ዘን ወደ ፊልተር ብለር እንደዚሁም ጋዣያን ብለር በመምጣት ራዲየሱን ወዘ ወይ መጨመር እንችላለን። ኦኬ እንሏለን። ኦልራይት ኦኬ ከዚህ በኋላ በቀላሉ ኢሜጅ ነው የምናስገባው። ስክሪናችን ውስጥ ኢሜጅ እናስገባለን። የምናስገባው ኢሜጅ ይሄንን የፋሽን ፎቶግራፊ ነው። ስለዚህ በቀላሉ ድራግ አድርጌ ወደ ዶክመንቴ ይዤው መጣለሁ እዚህ ጋር። ዘን ከስክሪናችን ስክሪኑ ይሄኛው ሌየር ነው። ከስክሪኑ በላይ ነው የምናስቀምጠው። ከስክሪኑ በላይ ነው የምናስቀምጠው። ስለዚህም በቀላሉ ከስክሪኑ በላይ አድርጓለሁ። ዘን አልት ክሊክ አድርጋለሁ። እዚህ ጋር እንደምታዩት አልትን በሚይዝበት ሰዓት በሁለቱ ሌየሮች መካከል ማለት ነው መስመር አለ። ልክ አልትን ይዤ ጀስት መስመሩ ላይ ነው ክሊክ የማደርገው። አልትን በሚይዝበት ሰዓት ከርሰሩ ወደ ምን ይለውጣል? ሁለት ኦቨርላፕ ወደሚያደርጉ ሰርክሎች ይለውጣል። ዘን በቀላሉ ክሊክ አድርጋለሁ ማለት ነው። ዘን ኢሜጁን በቀላሉ ሼፕ ውስጥ
ማስገባት ይችላልው ማለት ነው። ኦኬ እዚህ ጋር መታየት አንዲት ኢንትረስቲንግ የሆነ ሪዛልት ሰጠኛል። ኦኬ ዋን ላስት ቲንግ እዚህ ጋር የምታዩትን ሌየር ዱፕሊኬት አድርጓለሁ አልተን በመያዝ ዘን ይሄን ሌየር ከፊት ነው መወስደው ከሁሉም ሌየሮች ፊት ነው መወስደው ዘን በቀጥታ ከለሩ ዋይት ከለር ነው የምቀይረው ወደ ዋይት ከለር ቀይራለሁ ዘን ራይት ክሊክ በማድረግ ክሊር ሌየር ስታይል ዋለሁ ኦኬ ሲምፕሊ በዚህ አይነት መንገድ ከመጣሁኝ በኋላ ራይት ክሊክ በማድረግ ራስተራይዝ ዋለሁ ዘን ፔንቱልን ነው የምንጠቀመው ፔንቱልን እንጠቀማለሁ ፔንቱልን በፓዝ ሞድ ነው የምንጠቀመው እዚህ አፕሊኬሽን ባራችሁ ላይ ሼፕ ሌየርስ እና ፓዝ የሚሉ ሁለት ሞዶች አሉት ይሄንን ፓዝ ሞድ ላይ ነው የምንጠቀመው ፓዝ ሞድ ላይ ነው የምንጠቀመው በቀላሉ ከዚህ ወደዚህ በመምጣት እቺን ፓርት ብቻ አስቀራታለሁ ሌላውን ፓርት ሴሌክት አረጋዋለሁ በቀላሉ በፔንቱ ራይት ክሊክ ማድረግ እንችላለን ዘን ሜክ ሴሌክሽን ልዋለሁ ከዚህ በኋላ ዲሊት ነው ማረገው ማለት ነው ኦኬ ዲሊት ካረኩት በኋላ የቀረውን ፓርት ሌየር ማስክ ክሬት አድርጋለሁ ልክ እንደ ሪፍሌክሽን ሁሉ በግራዲየንት ቱል ይሄንንም ከላይ ከታች ወደ ላይ ይሄን አይነት ኢፌክት አፕላይ አረጋግበታለሁ ማለት ነው የተወሰነ የኦፓሲቲውን percentage ቀንሷለሁ ማለት ነው ኦኬ ኦልራይት ስለዚህ በዚህ አይነት መንገድ ኒን ኢፌክት አፕላይ ማድረግ እንችላለን ዋን ላስት ቲንግ የስፒከሩን ሌየር ከዚህ ከግላስ ኢፌክቱ በላይ ነው ማደርገው ኦኬ ኒን ሌየር ከፊት ለፊት ነው ማደርገው ራይት ልክ እንደዚህ ማለት ነው ስለዚህ በቀላሉ አይፎንን ፎቶሾፕን በመጠቀም በሲምፕል ስቴፖች ክሬት ማድረግ እንችላለን ማለት ነው ኦራይት ስለዚህ ፋይናሊ ማስታወቂያ መቀየር እንችላለን አንድ አድቨርታይዚንግ ዲዛይን መቀየር እንችላለን ኦኬ simply I phone 4G email headline እንሰጠው እንችላለን all right እንጽፍበትን font ወደ x ቦል የሚባል ፎንት አለ ዳ ፎንት ዌብሳይት ላይ ታገኙታላችሁ ይሄንን ፎንት ወደዚህ ፎንት ቀይሯለሁ ኦራይት ኦኬ ተወሰነ መንገድ ነጣ እናረጋለን ፎንታችንን እዚሁም ሳይዙን እንቀንሳለን from 4G ከዚህ በኋላ ሌየሮቹን በጠቅላላ ሴሌክት በማድረግ በተወሰነ መንገድ ወደ ታች ወረድ ማድረግ እንችላለን ኦኬ from 4G perhaps 4G million color little bit meta ማድረግ እንችላለን okay then ሞቶ አላቸው የሚጠቀሙት ሞቶ አለ ይሄን ሞቶ በቀላሉ ከስሩ መጻፍ እንችላለን ተወሰነ መንገድ ማሳደግ እንችላለን ኦኬ
perhaps using font with a 20th century font, 20th century MT font. Bold on a typeface mistake chilalo. Lazium size umbeto cinnamon get cafe maragi chilalo. Then ya leading space in metakam chilalo. Character level that application barile. Leading space un mechamar chilalo. Finally, website. I'm off. I'm just going to the iPhone4g.com. Alright, so let's see if I can get back a lot in an iPhone design, iPhone 4G design. Simply, masrat in chilalen walatno. Okay. Gede beka lalu tanasano ka scratch tanastan. Hinen image bicha, hinen image design bicha. As a plugin bemetekam. Image un design bicha as a plugin bemetekam. Lila techam mari minimainet element mona minimainet data uchun sanameta. Bezenet menged wede mastawqiyanet create ማድረግ እንችላለን ማለት ነው መቀየር እንችላለን ማለት ነው በፎቶሾፕ ምን መጠቀም አይ ሆፕ እንግዲህ ከዚህ ቱቶሪያል ላይ ትልቁም ነገር እንደወሰዳችሁ እናም ላይክ በዘነት መንገድ የሚሰሩ ላፕቶፖች ሊሆኑ ይችላሉ አሰ ዲዛይን እንሰራቸው አይፎን ሊሆን ይችላል አይፓድ ሊሆን ይችላል በዘነት መንገድ ፎቶን ከመንጠቀም ፎቶሾፕ ላይ በመምጣት በዘነት መንገድ አሰ ኢሉስትሬሽን ቀይራን መስራት እንችላለን ማለት ነው ስለዚህ ያው ፔንን ኢሉስትሬሽን ቱቶሪያል ኢንጆይ እናደረጋችሁት እና ትልቁም ነገር እንዳያያችሁበት እንደወሰዳችሁበት ተስፋ አድርገ በማድረግ ወንስ አገይ ፍጹም ሰለሞን ባላለውን ከቫይባል ግራፊክስ አርት ኤንድ ዲዛይን ስቱዲዮ በሚቀጥለው ቱቶሪያል እንገናኛለን እስከዛው ሰላም